سلام دينا يستلين كبران تامل كاتو تشاتشين كورومي عميدي عني توك زينا جيلا تشوك عربي اللو زينا وچون رنان تامر سني صوفيا كدرنا نعبرا تشون قويو يا أتو تاي دن دابا لبيت يهونو تويزارو سن تايو عالما يو مولو بزيات شون لبارتيا تشو ياسال لفوت أتو تايين كاليلا أكال غار جنو ينتن دالو أدرقو مغرب تغابي عالم هونو نغلزو كايتران تبستيا فيدرال بوليس وچ كاميشتو عمسا جمرو لساعتات بيتا تشون كفتشو بوهالا أتو تايين يزو مهيدات شون ويزارو سن تايو كوروميا ميدياني تورك غار بنبرا تشوك عالم للستان أغوال بمالا داو بفنفني ميكسيكو أكبابي بميقنيو فيدرال بوليس وانجل مرمرا عند تأثروا تناقضوا بهدوم على مغناطيسهم قلزل قتلهم أراد كبابي ودم يجنيو سوستنيا بوليس أبي أمنوراتشون سمتن بنهدم بوقتو مغناط ألشال نمنويالوت وإذا سنتايو بتج أماري منو روبت كان براو يمن جسكرايبت عندي وتو ماست أنك عند ست أشوا تناقول أتو تايرن دايج في أوروميا أبل سهونو يا لما كسس مبتاشوا ساين السام التسرتشوم وإذا سنتايو أكلوا قلزل كامارا كلل غربا مياواسنو يوروميا كلل ورداوش لأي باك إتباك أي تدرقا لمهونو يا كبابيو نواريوش لأي تقاتو تشي يا غالت أنو سيلو بمسراق ولا غازون يا أمرو ردا نواريوش غالزو باتنان تنو إلا تحساس أسراو لتكن ولا تشاسوس طوات لأي بمكينا بمكواز لأي كان بروت وطاتو تشي يا أباين وينز كتشاقر بوهالا بفانو تاتاك يو تقات أسراسوس تو مقرلات شون نواريوش تناغروال ይህ መሰል ጥቃት በአካባቢው በተደጋጋሚ እየተፈጸመ መሆኑንም ነው የሚናገሩት ዝርዝራለን ጥቃቱ የደረሰባቸው ሰዎች ከመራብ ጎጃም ዞን ቡሬ ወረዳ ሶንታማና ጫቦ ቀበሌ በፋኖ ታጣቂዎች ጥቃት ተፈናቅለው በሆሮ ጉድሩ ወለጋ ዞን ተጠልለው የነበሩ መሆናቸውን የገለጹት ነዋሪዎቹ የደረሰ ሰብል ለመሰብሰብ በመጓዝ ላይ እንደነበሩ ተናግረዋል በመኪና ውስጥ ከነበሩ ሰዎች በህይወት ተርፈው ከባድ ጉዳት የደረሰባቸው በህክምና ላይ እንደሚገኙ ነው ነዋሪዎቹ የገለጹት በሁለቱ ክልሎች አዋሳኝ አካባቢዎች ላይ ተደጋጋሚ ጥቃት በጽንፈኛ ፋኖ ሲፈጸም መቆየቱን የሚገልጹት ነዋሪዎች ጥበቃና ትኩረት እንዲደረግ ከወረዳ እስከ ዞን ድረስ በተደጋጋሚ አቤቱታ ቢያቀርቡም እስካሁን ምላሽ አለማግኘታቸው ነው የሚናገሩት ከዚህም በፊት የአባይ ወንዝ ድልድይ በፌደራል ፖሊስ ጥበቃ ሲደረግለት ነበር ያሉት ነዋሪዎች ከቅርብ ጊዜያት ወዲህ ግን የፌደራል ፖሊስ አባላቱ ከቦታው እንዲነሱ በመደረጉ የፋኖ ታጣቂዎች እንደፈለጉ እንዲንቀሳቀሱ መንገድ ከፍቷል በማለት ተናግሯል የነዚህ ኃይሎች እንቅስቃሴ የተስፋፋ መምጣቱንና መንግስት ትኩረት ሰጥቶ እየሰራ አለመሆኑ እንዳሳዘናቸው ነዋሪዎቹ ይናገራሉ ያገው ብሔራዊ ክልል መንግስት መመስረት ጥያቄ አስተባባሪ ኮሚቴ ያገው ህዝብ ራሱን በራሱ ለማስተዳደር የጠየቀው ጥያቄ ምላሽ እንዳያገኝ የሚያደናቅፉ አካላት መኖራቸውን ገለጸ ኮሚቴው ያገው ህዝብ ጥያቄ አስመልክቶ መግለጫ አውጥቷል አብርሃም ብሩ ተጨማሪ ዘገባለው የአገው ብሔራዊ ክልላዊ መንግስት መመስረት ጥያቄ አስተባባሪ ኮሚቴ ባወጣው መግለጫ ያገው ህዝብ ገናና ታሪክ ያለውና በርካታ ጥንታዊ ሶስራ ሻፕቶችን ለሀገሪቱ ያወረሰ ጥንታዊ ህዝብ ነው ብሏል እናም የዚህ ታሪካዊ ህዝብ ማንነት ጎልቶ እንዳይወጣ በአንድ ብሔር ጽንፈኛ የፖለቲካ ቡድን ሲጨቆን ቆይቷል ነው ያለው ይሄን ተከትሎ ያገው ህዝብ ራሱን በራሱ ለማስተዳደር ህገ መንግስታዊና ዲሞክራሲያዊ ጥያቄ መጠየቁን ገልጿል ያገው ብሔራዊ ክልላዊ መንግስት መመስረት ጥያቄ አስተባባሪ ኮሚቴው ያገው ህዝብ ራስን በራስ እንዲያስተዳድር የጠየቀው ጥያቄ ምላሽ እንዳያገኝ ያደረጉ ያሉ አካላት መኖራቸውንም ጠቅሶ ከድርጊታቸው እንዲቆጠቡ ማሳስፈዋል ኮሚቴው በተጨማሪም በህዝቡ ዘንድ ውጅምብር ለመፍጠር አፍራሽ የሆኑ ፕሮፓጋንዳዎችን እየነዙ ያሉ ቡድኖች መኖራቸውን ገልጿል ለዘመናት ያገው ህዝብ ማንነት ቋንቋ ባህልና ታሪክ እንዲደበቅ ሲያደርጉ የቆዩ ጽንፈኛ የፖለቲካ ቡድኖች አሁንም ያገውን ህዝብ ጥያቄ ለማፈን የተለያዩ ስልቶችን በመጠቀም ላይ መሆናቸውን ጠቅሷል ከዚህ ውስጥ ውጅምብር መፍጠር አንዱ መሆኑን ገልጿል ላብነትም ያገው ህዝብ አጉሻ ብሔራዊ ክልላዊ መንግስት የሚለውን ሐሰተኛ ስያሜና ሌሎችን ሐሰተኛ መረጃዎችን በማስራጨት ውጅምብር ለመፍጠር መሞከር ይገኝበታል ብሏል እናም ህዝቡ የጠየቀው የክልል ስያሜ አገው ብሔራዊ ክልላዊ መንግስት መሆኑን አውቆ ለነዚህ አካላት ጆሮ ከመስጠት መቆጠብ አለበት በማለት አሳስቧል
አስራሰባት የሚሆኑ የቅማንት ተወላጆች ላይ በፋኖ ታጣቂዎች የጅምላ ግድያ መፈጸሙን ነዋሪዎች ገለጹ። እነዚህ ሰዎች የተገደሉት ከጎንደር አይከል ጓንግ ወንዝ ተብሎ በሚጠራ አካባቢ መሆኑን ገልጿል። የተጎጂዎቹ የቅማንት ተወላጆች የቀብር ስነ ስርዓት በአይከል ሰራቦና ጮንጮንቅ ከተሞች ተፈጽሟል ነው ያሉት። የአማራ ጽንፈኛ ቡድን የፋኖ ታጣቂዎች በአማራ ክልላዊ መንግስት ስር በሚገኙ አገው፣ ቅማንት፣ ኦሮሞና ሌሎች ብሔሮች ላይ የሚፈጽሙት ጥቃት ከጊዜ ወደ ጊዜ እየተባባሰ መጥቷል ነው የተባለው። በኢትዮጵያ በበርካታ ቦታዎች የምግብ ዋስትና ችግር በከፍተኛ ሁኔታ መጨመሩን በድርቅ ቅድመ ማስጠንቀቂያ ላይ የሚሰራው ፊውዝ የተሰኘ ተቋም ያወጣው ሪፖርት አመላከተ። አስፈላጊ ድጋፍ ካልተደረገ በስተቀር እስከ ቀጣይ ሰኔ ወር ድረስ በሀገሪቱ 5 ክልሎች የሚገኙ ከ4 ሚሊዮን በላይ የሚሆኑ ዜጎች ለከፍተኛ ረሃብ እየተጋለጡ ይሆናሉ ሲል ስጋቱን አስቀምጧል። ተቋሙ እጅግ አሳሳቢ ደረጃ ላይ ይገኛሉ ተብሎ ከመደባቸው ሀገራት መካከል ኢትዮጵያ አንዷ ናት ያለው የድርጅቱ መግለጫ ኤሊኖ ያሳደረው አየር ንብረት ተጽዕኖና ሀገሪቱ እየተስተዋለ ያሉ ግጭቶች በግብርና ምርቶች መቀነስ ላይ ትልቅ ተጽዕኖ ማሳደራቸውን ጠቁሞ በህብረተሰቡ ዘንድ አሳሳቢ የኢኮኖሚ ችግር መፍጠሩን አስታውቋል። ባለፉት 3 ዓመታት የትግራይ፣ አፋር፣ አማራና ኦሮሚያ ክልሎች በርካታ አካባቢዎች በከፍተኛ ደረጃ የምግብ ዋስትና ችግር ተስተውሎባቸው እንደነበር የጠቆመው ድርጅቱ በእነዚህ አካባቢዎች የሚገኙ የቤተሰብ አባላት የነፍስ ወከፍ የምግብ ፍጆታ በእጅግ እያሽቆለቆለ እንደሚገኝ አመላክቷል። ትግራይን ሳይጨምር በመላ ሀገሪቱ 3.3 ሚሊዮን ሰዎች በድርቅና በግጭቶች ሳቢያ መፈናቀላቸውን ያስታወቀው የድርጅቱ ሪፖርት ህጻናቱ በተመጣጠነ የምግብ እጥረት እየተጠቁ መሆናቸውንም አመላክቷል። በአርብቶ አደሩ ማህበረሰብ አካባቢ ባለፉት 3 ዓመታት ተከስቶ በነበረው ድርቅ ሳቢያ በርካታ የቁም እንስሳት መሞታቸውን ተከትሎ የአካባቢው ነዋሪዎች ለማገገም ብዙ ዓመታት እንደሚያስፈልጋቸውም ጠቁሟል። በኦሮሚያና ሶማሌ ከሚኖሩ ሰዎች መካከል ከ20% በላይ የሚሆኑት የቤተሰብ ክፍሎች ከቀያቸው ተፈናቅለው ወይም ደግሞ ለተረጂነት የተጋለጡ ሆኗል ሲል መግለጫው አስታውቋል። በሰሜኑ የሀገሪቱ ክፍል በተለይም በትግራይ በግጭት ሳቢያና በአካባቢው የመከረ ሰብል አለመብቀል ጋር በተያያዘ የከፋ የምግብ ዋስትና ችግር ያጋጥሟል ሲል ስጋቱን አመላክቷል። የምግብ ዋስትና ችግር የተጋለጠባቸው የቤተሰብ አባላት ህይወት ለመታደግ ከፍተኛ የምግብ እርዳታ ሊደረግላቸው እንደሚገባም አሳስቧል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።